በጉባኤው የመክፈቻ ንግግር ያደረጉት የእርጋ ጨፌ ከተማ ምክር ቤት ዋና አፈ ጉባኤ አቶ ታዬ ታደሰ በጉባኤው የምክር ቤቱ አባላትና አስፈጻሚ አካላት የምክር ቤቱን አሰራርና መመሪያን ተግባራዊ በማድረግ የህብረተሰቡን ተጠቃሚነት ለማረጋገጥ ከወትሮ ይበልጥ በስራ መትጋት ይገባል ብሏል። በጉባኤው የእርጋ ጨፌ ከተማ ከንቲባ አቶ ታደለ ጥላውን የከተማ አስተዳደሩን የስድስት ወር እቅድ አፈጻጸም ሪፖርት አቅርበው በምክር ቤቱ አባላት ውይይት ተደርጎበታል። አቶ ታደለ አክለውም በመንግስትና በህብረተሰቡ ተሳትፎ የተጀመሩ የልማት ስራዎችና የአገልግሎት አሰጣጥ በማዘመን በጋራ ተቀናጅተው እንደሚሰሩም ገልጿል። በጉባኤው ተሳትፈው አስተያየታቸውን ከሰጡት የምክር ቤቱ አባላት መካከል አቶ አለልኝ እምነቴና ብርሃኑ ቡጡሹ የተጀመሩት የመሰረተ ልማትና የኢንቨስትመንት ስራዎች በቀጣይነት ተጠናክረው እንዲቀጥሉና የመብራት መቆራረጥ ችግር እንዲቀረፍላቸው ጠይቋል። በመጨረሻም ለመንገድ ስራ አገልግሎት የሚውል ማሽን በምክር ቤቱ አባላት የተመረቀ ሲሆን የ2016 ዓ.ም ተጨማሪ በጀት 71,700,586 ብር ምክር ቤቱ በማጽደቅ ጉባኤው ተጠናቋል።